ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት በኪሳችን የምንይዛትን Huawei ራውተር E5577 ES-932 ሞዴል እንዴት ሪሲት እንደምናደርግና ከዛ በኋላ ደግሞ ፓስወርድ ቼንጅ ወይም ፓስወርድ መቀየር ከፈለግን እንዴት እንደምንቀይር ነው ማሳያችሁ። ከናንተ የሚጠበቀው ቪዲዮውን እስከመጨረሻ ማየት ብቻ ነው። ለዚህ ቻናል አዲስ ከሆናችሁ አሁን እያያችሁ ከሆነ ሰብስክራይብ የምትለዋን በተን አንዴ ክሊክ ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ ኮሜንት ላይ አድርጉልኝ። ላይክ እና ሼር እንዳይረሳ። እንደምታዩት ሪሲት የምትል ክዳኗን ስንከፍተው ሪሲት የምትል ጽሁፍ እናገኛለን። ካጠገቧ ደግሞ በተን አለች፣ ፕሬስ የምትደረግ በተን ማለት ነው። ሹል ባልሆነ ነገር ትንሽ እንዳይጎዳባችሁ ለሌላ ጊዜ ሪሲት ለማድረግ እንዳይጎዳባችሁ በጣም ሹል ባልሆነ ነገር ፕሬስ በማድረግ ትንሽ ረዘም ላለ ደቂቃ በመያዝ እንደምታዩት ማለት ነው። ከዛ ፎርማት ማድረግ እንችላለን ማለት ነው። ልክ እንደዚህ ትይዟታላችሁ። ፕሬስ አድርጋችሁ እንደምታዩት ሪሲት አድርጓታል። ፎርማት አድርጓት Huawei የሚለው ጽሁፍ መጥቷል። ፕሮሰስ አድርጋ ስጨርስ ትከፍትልናለች። ልሰራላችሁ የምትፈልጉትን ስለ ሞባይልም ይሁን ስለ ሌላም ነገር ኮሜንት ላይ ቁጭ አድርጉልኝ። የምችለውን ሁሉ ለመስራት ዝግጁ ነኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ የሆናችሁ ላይክ ሼር ማድረግ እንዳትረሳ። ለእናንተ ይጠቅማል ያስፈልጋል የምለውን ሁሉ የማውቀው በተግባር አሳያችኋለሁ። ሰርቼ ሞክሬ አረጋግጬ ያየሁትን ነገር ሁሉ ነው ይዤላችሁ የምቀርበው። እንደምታዩት ራውተሯ ከፍታለች። Huawei ናት። 4GB ዋይፋይ ናት። ላይክ ማድረግ አትርሱ። ቪዲዮውን እያያችሁ ላይክ እንደምታው ከጀርባው ሜኑ አለ። ከሜኑን ነክታችሁ የፓስወርዱን የዋይፋዩን ማወቅ ትችላላችሁ። ቼንጅ ያረጋችሁ ፓወር በተኑ ኦኬ ማድረጊያ ነው። እንደምታዩት ከስልክ ጋርም ኮኔክት ማድረግ እንችላለን፣ ፎቶ በማንሳት ማለት ነው። ከዚህ በፊት ስለ በእጃችን የምንይዛት እችን ራውተር ሳይሆን ያኛው በቤታችን የምናስገባው ራውተር ፓስወርዳችንን እንዴት መደበቅ እንደምንችል እኛ ሳንፈቅድ ማንም መጠቀም እንዳይችል እንዴት ማድረግ እንደምንችል ሀክ እንዳይደረግብን የሰራው ቪዲዮ አለ። ዲስክሪፕሽን ላይ ገብታችሁ ማየት ትችላላችሁ። ጉግል ክሮም ላይ ፒሲ ነው እኔ የምጠቀመው። ጉግል ክሮም ላይ እንገባለን። 192.168.8.1 ብለን ሰርች እናደርጋለን ማለት ነው። በስልካችሁ የምትጠቀሙ ካላችሁ ሶስቷን ነጠብጣብ በመንካት ዲስክቶፕ ሳይት በማድረግ እንትን ማለት ትችላላችሁ፣ መጠቀም ትችላላችሁ። እንደኔ ማለት እንደ ዲስክቶፕ አድርጋችሁ ከዛ እንደምታዩት ዌልካም ቱ ሞባይል ዋይፋይ ብሎኛል። ከዛ አድሚን የሚለውን ፓስወርዱን እናስገባለታለን ማለት ነው። እንደምታዩት ሎጊን የሚላለ ካስገባን በኋላ ሎጊን የምትለውን አንዴ ክሊክ እናረጋታለን ማለት ነው። ክሊክ ስናደርገው እንደዚህ ይመጣልናል። እኔ ትንሽ ሳይዙን ቀነስ ስላረኩት ነው። እንደዚህ እንደምታዩት ይታያችኋል ብዬ ተስፋ አረጋለሁ። ካንስልና ኔክስት የሚል ጽሁፍ ይመጣል። ኔክስት የሚለውን ትነኩታላችሁ። ከዛ አግሪ የሚል ጽሁፍ ይመጣል። አግሪ የሚለውን አንዴ ክሊክ እናደርገዋለን። ከዛ ሁለት አይነት ኦፕሽን ወይም አማራጮች ይመጣልናል። ከስር ያለውን ኦፕሽን እንነካታለን ማለት ነው። ከዛ እዚህ ጋር ነው እንግዲህ ፓስወርዳችንን የምንቀይረው ወይ ዋናው ስራው እዚህ ጋር ነው። እንደምታዩት ዋይፋይ ኔም ወይም SSID ይላል። የምንፈልገውን ጽሁፍ መጻፍ እንችላለን፣ ስም መስጠት እንችላለን ማለት ነው።
እኔ አንዱ ሞባይል ብየዋለሁ። ኤስኤስአይዲውን ወይም ኔሙን ከታች ደግሞ ዋይፋይ ፓስወርድ ይለናል። ፓስወርዱን ደግሞ ስልክ ቁጥሬን አሎ እናንተ የፈለጋችሁትን ቁጥር ማስገባት ትችላላችሁ። ነገር ግን ከ8 ዲጂት ያላነሰ መሆን አለበት ማለት ነው። ከዛ በታች ከሆነ አይቀበልልንም። እንደምታይ 09199522 ብዬ የቀረውን ትቼ ሞልቻለሁ ማለት ነው። ከዛ ኔክስት ብየዋለሁ። እንግዲህ እንዳያችሁት ሰም አስ ዋይፋይ ፓስወርድ የሚል መጥቶልኛል። ኦን ኦፍ አለው። እዚህ ጋር ሳበራው የራሱን የመጀመሪያ የሰጠውትን ሴቭ ያደርግልኛል። ሳጠፋው ደግሞ ሌላ አዲስ ሰጥቼው ሴቭ ያደርግልኛል ማለት ነው። ስለዚህ እኔ ኦን አርግቼ ፊኒሽ እለዋለሁ ወይም ሴቭ እንዲያደርግልኝ እንዲጨርስ እነግረዋለሁ። ከዛ እንደምታዩት ሴቭ ያደርግልኛል ማለት ነው። እንግዲህ እንደምታዩት ፕሮሰስ እያደረገ ነው ሴቭ ሊያደርግ። ያው ጨርሶ ከፍቶልኛል። ከዚህ በፊት ዲስክቶፕ ላይ ሞልቼው ስለነበረ ይመጣል ማለት ነው። ዋይፋዩም ኦን ነው የሚሆነው እንደምታዩት። ያው ሳልሞላው መጥቷል። ከዚህ በፊት ሞልቼው ስለነበረ ማለት ነው። ከዛ ሲጨርስ 5 አይነት ኦፕሽኖች ይመጣል እንደምታዩት። ከላይ ያው ስሜም የቀየርኩት መጥቷል። በፊት Huawei ነበር የሚለው። ሆም ኔትወርክ ሲቲንግ፣ ዋይፋይ ሲቲንግ፣ ዲቫይስ እና ቱልስ የሚል መጥቷል እንደምታዩት። ከዲቫይስ ውስጥ የማትፈልጓቸው ስልኮች ካሉ ማውጣት ወይም ዲሌት ማድረግ ትችላላችሁ። እንዳያችሁት ቪዲዮውን እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። በሌላ በአስተማሪ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ። ቻው።